ትጠላችሁ ትሞታላችሁ። ዛሬም ከገብረ ክርስቶስ ጋር ተገናኝተናል። እንኳን ተገናኘን። ሁለት ግጥም ዛሬ ወዴት አለ የመጀመሪያው እኛ አገር መሻማት ዛሬ ወዴት አለ የመርከብ ወንበዶች ጊዜያቸው የት አለ እንደ አይሆንም ታሪክ ወራ አትታው ቢነቀም እንደ አይሆንም መሰሉ ቢመጣ ጥቂት ተለውጦ ታሪክ ይባላል ሲጠፋ ጊዜ እየታመመ በራሱ ከረጢት ገብቶ ተጠቅልሎ ለብቻው ሲደበቅ ሸሽቶ ተገልሎ አዝ ተባሽ ሲያገኘው እየታ እየጠራው ሁሉም ይለወጣል እየቆጠረ አንዳንድም ይነሳል እየተሰወረ ረቃ ሻማ በርተው ይጠፋሉ ተቃጠ ያልቃል ሰማይ ተቀዳዶ እንዳሩጌ ሸማ ዋክብት አንድ ባንድ ወድቀው ዝንጠር ባጥበው የባህሪም ጥረቶች እንዳልነበር ሁነው ሲመጣ ጊዜያቸው የማይቀር ሞትም ሙት ይሆናል የሚሞት ሲጠፋ ጊዜም እየገፋ የሚገፋው ሲያጣ ይሆናል አይኔ መች ወዶ የተለመደ ነው ሐዘን እናት አውቀው ባዘን ሰው ሰው ምን ቀጠሮ ነው አይኔን ከመጠጠኝ ምን ቀጠሮ ነው አይኔን ከመጠጠኝ ከዚህ ሁሉ ቦታ ከዚህ ሁሉ መሬት ከዚህ ሁሉ ሰማይ እኔ ተገልጡ እንዴ ከምን እንዲገባ ሞት እጁን ዘርግቶ ሕይወት እንዲቋረጥ ሰበብ እኔ በማላውቀው ነገር ባልፈለግኩት ነገር ምን ጠባ ባለ ነው አግ እንትፍ ጭ ወደ ምን ጨካኝ ያለም ነው ከገብሬ ሌሎች ግጥሞች ጋር ደግሞ ሌላ ጊዜ እንዲሁ ሸነጥ ሲያደርገን እንገናኛለን እናንተ